ሱዙኪ ከእስር ቤት በማምለጥ ንጉስ ተብሎ ስሙ ጋዜጣዎችና የተለያዩ ነገሮች ላይ መግነን ከጀመረ ዓመታት ተቆጥረዋል። ሱዙኪ ግን ሁሌ ከዛ እስር ቤት ባመለጠ ቁጥር የሚገኘው የባቡር ጣቢያ ውስጥ ነበረ። ሁሌ የባቡር መንገድ ላይ ነበር ፖሊሶቹ የሚይዙት። ይህንንም ስለሚያውቁ እሱ ባመለጠ ቁጥር እየተቻኮሉ ነበር ወደዛ አካባቢ የሚሄዱት። እንደሄዱም ሁሌ ሱዙኪን እዛ ያገኙታል። ሱዙኪን በጣም ብዙ ጊዜ እያመለጠ ስላስቸገራቸው ወደ ከባዱ እስር ቤት ተወስዷል። ክቡራን አድማጮቻችን ዛሬ ኪንግ ኦፍ ጄል ብሬከር የተሰኘ በ2010 የወጣ የኮሪያ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ ላይክ፣ ቻናሉ ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ ይሁኑን። ያላችሁን ሀሳብ አስተያየትን በኮመንት ስፍራ ላይ አስቀምጡልን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ኮሪያ ውስጥ አለ የተባለ እስር ቤትን እያሳየን ነው። እስር ቤት ውስጥ የሚታሰሩት ታሳሪዎች በጣም መጥፎና ሰውን የገደሉ ሰዎች ነበሩ። ሱዙኪም ከነዚህ ታሳሪዎች መካከል አንዱ ነው። አመሻሹ ላይም ጋርዶቹ ለሁሉም ታሳሪዎች ምግብ ሰጥተው በጣም ከባዱ ክፍል ጋር ይደርሳሉ። እዛ በጣም ጥብቁ እስር ቤት ታስሮ የነበረውም ሱዙኪ የሚባል ታሳሪ ነበረ። ሱዙኪ ከዛ እስር ቤት በጣም ልምድ አለው። ፖሊሶቹም ይህን ስለሚያውቁ በጣም ከባዱ ክፍል ውስጥ ነበር የታሰረው። ፖሊሶቹም ለሁሉም ታሳሪዎች ምግባቸውን እየሰጧቸው በጤና መኖራቸውን በቀዳዳ ይመለከታሉ። በየክፍሎቹ ላይም እየዞሩ በባትሪያቸው እየተመለከቱ ሳለ ሱዙኪ በሚገርም ጥበቡ ከእስር ቤቱ አምልጦ ነበረ። እሱም አምልጦ ቀስ ብሎ እየተደባበቃቸው ከኋላቸው ይገኛል። አንደኛው ፖሊስም ድምፅ ለሰማ ወደ ኋላው ባትሪውን ያዞራል። ግን ሱዙኪ በሚገርም ጥበቡ ግድግዳ ላይ እየተለጠፈ ፖሊሶቹን እየሸወዳቸው ነው። እሱም አንድ ግድግዳ ላይ የኤሌክትሪክ ገመድ ላይ ተንጠልጥሎ ድምፅ ሰማ ፖሊሶቹን አመለጣቸው። ፖሊሶቹም ሁሉንም ክፍል እያዩ ሳለ የእሱ ክፍል ጋር ደርሰው አለመኖሩን ያረጋግጣሉ። በጣም ስለተደናገጡም ወዲያው አላርሙን አጮው መላ እስር ቤቱ በፖሊስ እንዲከበብ አደረጉ። በጣም ብዙ ፖሊሶችን መጥተው ሱዙኪን እዛ እስር ቤት ውስጥ ፍለጋ ጀምረዋል። ሱዙኪ ግን በሚገርም ጥበቡ እየሮጠ የእስር ቤቱ ግንብ አናቱ ላይ ወጥቷል። በዛን ሰዓትም በጣም ኃይለኛ ዝናብ እየዘነበ መብረቁም ድምፁን እያሰማ ፊልሙ ወዲያው ከ12 ዓመት በፊት ወደኋላ ይወስደናል። በጣም ብዙ ታሳሪዎች እጃቸው ታስሮ ወደ እስር ቤት እየገቡ ይገኛሉ። ሱዙኪም ከነሱ መካከል አንዱ ነበር። እስር ቤት ውስጥም አንድ ጓደኛ የሌለው ብቻውን ታስሮ የኖረ ታሳሪ ነበረ። ሱዙኪን በጣም ሁሉም ፖሊሶች ያውቁታል። ከእስር ቤት በማምለጥም በደንብ ስለሚታወቅ ለሱ ለብቻው በጣም ጥበቃ ነበር የሚደረግለት። እስር ቤት ውስጥ ሱዙኪን የማያከብረው ሰው አልነበረም። በጣም ጠባብና አንድ መስኮት ብቻ ያላት ክፍል ውስጥ ሱዙኪን ብቻውን ነበር ያሰሩት። እሱንም እንዲጠብቁት ከላይ ሁለት ፖሊሶች ታዘዋል። አንዱ ሚስተር ኮኖሞራ ይሰኛል። ሚስተር ኮኖሞራ ሱዙኪን ቀን ከሌሊት ይጠብቀዋል። ሱዙኪም አሁን የታሰረበትን አዲሱን ፖሊስ ጣቢያ ዝም ብሎ መስኮቱን ይመለከተዋል። መስኮቱንም እየተመለከተ ፖሊሶቹ ከሱ አቅራቢያ ራቅ ሲሉ መስኮቱን ገንጥሎ አመለጠ። ይህንን የተመለከተው ሚስተር ኮኖሞራን በጣም ተበሳጨ። ወዲያው ቡድኖቹን ጠርቶ ሱዙኪን እንዲፈልጉት ያዛቸዋል። ግን ቡድኖቹ በሚገርም ፍጥነት የባቡር መንገድ ላይ ሲሄዱ ሱዙኪን ያገኙታል። በ20 ደቂቃ ውስጥ ነበር ያገኙት። ሱዙኪ ሁሌ ባመለጠ ቁጥር የባቡር መንገድ ላይ ነበር የሚያዘው። ሚስተር ኮኖሞራም ለምን እንደዚህ እንደሚያደርግ አይገባውም ነበረ። ወዲያውም ፖሊሶቹ ሱዙኪን እየቀጠቀጡት ወደዛኛው እስር ቤት ይመልሱታል። እዛው የራሱ ክፍል መለሱት። ግን በዚህኛው ሰዓት እጁን በደንብ አሰሩለት። ሱዙኪም እጁ ስለታሰረ ዝም ብሎ አልጋው ላይ መተኛቱን ቀጥሏል። ፖሊሶቹም ሊያጣሩት ሲመጡ ሱዙኪ ብርድ ልብስ ውስጥ ገብቶ አልወጣ ይላቸዋል። አንደኛው ጋርድም እንዲወጣ ሲነግረው ሱዙኪ አልሰማ ይለዋል። ፖሊሱም በጣም ስለተበሳጨ በሩን ከፍቶ ሱዙኪን ቅጥቅጥ ያደርገዋል። አፈር ድቤ ካበላው በኋላም በሩን ዘግቶበት ይሄዳሉ። በሌላ በኩል ሚስተር ካኖሞራ የሱዙኪን ፋይሎች እያገላበጠ ነው። ሱዙኪ ሁሌ በጠፋ ቁጥር አቅራቢያው ላይ የሚገኝ የባቡር መንገድ ላይ ነበር የሚያዘው። ሚስተር ካኖሞራ ሁሌ ለምን እንደዚህ እንደሚያደርግ አይገባውም ነበረ። ሱዙኪን መጠየቅ ቢፈልግም ሱዙኪ ተናግሮ አያውቅም። ይህን ሁሉ ዓመታት እስር ቤቱ ሲኖር አንድ ቀን እንኳን ቃል ተንፍሶ አያውቅም። ሚስተር ኮኖሞራም ሱዙኪ እንዳለና እንደሌለ ሊያዩ ከአንድ አጋሩ ጋር የሱዙኪ ክፍል ያቀናሉ። በሩን ከፍተው ወደ ውስጥ ሲገቡም ሱዙኪ በሚገርም ጥበቡ እጁ ላይ የነበረውን ማሰሪያ ፈቶታል። ይህን የተመለከተው ሚስተር ኮኖሞራም እንዴት እንዳደረገው ይጠይቀዋል። ሱዙኪ ግን ቃል እንኳን ሳይተነፍስለት ዝም ይለዋል። ሚስተር ኮኖሞራም በጣም ተበሳጭቶ ሱዙኪን ቀጠቀጠው። በያዘው ዱላ ሱዙኪን አፈር ድቤ አብልቶት እጁን ደግሞ አስሮለት ክፍሉን ዘግቶበት ወጣ። በቀጣይ ቀን ሱዙኪ ክፍል ውስጥ አንድ ትንሽ የኤሌክትሪክ ገመድ እያገላበጠ ነው። በዛች ኤሌክትሪክ ገመድ ነበር እጁ ላይ የነበረውን ማሰሪያ የፈታው። በቀጣይ ቀን ፖሊሶቹም በንጋታው የሱዙኪ ክፍል ፍተሻ ይጀምራሉ። አፉን እንኳን ሳይቀር ከፍተው ፍተሻቸውን ቀጥለው ግን ምንም ነገር ሊያገኙ አልቻሉም። ሱዙኪ ያቺን ብረት የደበቀ ሽንት ቤት ውስጥ ነበረ። በቀጣይ ቀን በጣም ትልቁ በዓል ስለደረሰ ሚስተር ኮኖሞራ ከቤተሰቦቹ ጋር ለማሳለፍ ለአንድ ሳምንት ያህል እስር ቤቱን ትቶት ይሄዳል። ፖሊሶቹ ግን በዚህ ሰዓት ብዛታቸውን ጨምረው ሱዙኪ መጠበቅ ጀምረዋል። በሌላ በኩል ሱዙኪ በጣም ተደስቷል። ሚስተር ኮኖሞራ ስለሄደ ዛሬ ማታ ማምለጫ ቀኔ ነው ብሎ በጣም እየተደሳሰተ ይገኛል። እንደጠበቀውም አመሻሹ ላይ ያቺን የኤሌክትሪክ ገመድ እጁን በቀዳዳ አውጥቶ በሩን ለመክፈት ይሞክራል። የኤሌክትሪኳ ገመድን በሚገርም ጥበብ በሩን ከፈተችለት። በተመሳሳይ ሰዓትም አንደኛው ፖሊስ የሱዙኪ ክፍል ሱዙኪ እንዳለ ሊያዩ ይመጣል። ሱዙኪ ግን በዚህ ሰዓት ጭንቅላቱ ወደ ውስጥ ገብቶ ነበረ። ፖሊሱም ጊዜ ሳይሰጠው ምንም አልሆነም በማለት ዝም ብሎ አካባቢውን ትቶት ይሄዳል። ግን በሚገርም ሁኔታ ሱዙኪ አምልጦ ነበረ። ሱዙኪም ጣራ ላይ ሆኖ ፖሊሱን ወደታች እየተመለከተው ነው። ፖሊሱም አገር ሰላም ብሎ ከዛ አካባቢ እንደሄደ ሱዙኪ በቦክስ ብሎ ጣራውን ይበሳል።
ደርሰዋል። በበሳው ቀደደም እየሮጠ ማምለጥ ጀመረ። ፖሊሶቹም በነጋታው ሱዙኪን ሲያጡት በጣም ተደናገጡ። ሚስተር ኮኖሞራንም ደውለው ጠርተው ሱዙኪ እንዳመለጠ ነገሩት። ሚስተር ኮኖሞራ ግን በዚህ ሰዓት ሄዱና የባቡር መንገድ ላይ ፈልጉት ሲል ነገራቸው። ፖሊሶቹም እንደተባሉት በፍጥነት እዛ ሲደርሱ እንደታሰበው ሱዙኪ እዛ መንገድ ላይ ይገኛል። እየቀጠቀጡትም ወደ እስር ቤት መለሱት። በነጋታው ሚስተር ኮኖሞራ ከበላይ አለቃው ተጠርቶ ሽልማት ይሰጠዋል። ሱዙኪ ሁሌ በጠፋ ቁጥር የሚያገኘው ሚስተር ኮኖሞራ ስለሆነ የበላይ ስልጣን ተሰጥቶታል። ሚስተር ኮኖሞራ ግን በዚህ ሰዓት መላው የዛ እስር ቤት ኃላፊ ነበር የሆነው። ሁሉንም አለቃዎች እንደፈለገ ማሽከርከሩን ቀጥሏል። በሌላ በኩል ሱዙኪ ማምለጡን ተያይዞታል። በተለያየ ጊዜ በጣም ብዙ እስር ቤቶችን ቀያይሯል፣ ግን ከዛ ሁሉ እስር ቤት እያመለጠ ይገኛል። ሱዙኪ አመለጠ በተባለ ቁጥር የሚያገኙት የባቡር መንገድ ላይ ሆኖ አርፎታል። ሁሉም ፖሊሶች ይህን ስለሚያውቁ ሱዙኪ አመለጠም አላመለጠም ግድ አይሰጣቸውም። የሚያገኙት የባቡር መንገድ ላይ ስለሆነ የሱዙኪ ከእስር ቤት የማምለጡ ዝና መላው ከተማው ላይ ተሰራጨ። ጋዜጣዎች ላይ ሳይቀር እንኳን እየወጣ ህጻናቶች ምን አይነት ጀግና ነው እያሉ መሳቅ ጀምረዋል። ግን ሁሌም የባቡር መንገድ ላይ ስለሚያዝ ሁሉም እንደ ጅል ይቆጥሩታል። ግን ከእስር ቤት የማምለጡ ንጉስ ተብሎ ተጠርቷል። ሱዙኪም እንደለመደው ከፖሊሶቹ ስር ሲያመልጥ፣ ፖሊሶቹም እንደለመዱት ሱዙኪን ሲያባሩ 12 ዓመት ተቆጥሯል። በዚህኛው ሰዓት ሱዙኪ አለ የተባለ እስር ቤት ነበር የታሰረው። ከዚህኛው እስር ቤት መቼም አያመልጥም ብለው መላው ፖሊሶቹ እርግጠኛ ነበሩ። የታሰረበት ክፍል እንኳን በግንብ ነበር የተሰራው። የክፍሉን በር ከፍቶ ቢወጣ እንኳን እንደሱ አይነት ተመሳሳይ በጣም ብዙ በሮች ነበር የሚጠብቁት። ፖሊሶቹም በእስር ቤቱ በር ተማምኖ ሱዙኪን እዛ አስገብተው በሩን ቀረቀሩበት። ሱዙኪ አሁን የገባበት እስር ቤትና አሁን የታሰረበት ክፍል መጀመሪያ ፊልሙ ሲጀምር የገባበት እስር ቤትና ክፍሉ ነበረ። ሱዙኪም እዚህ እስር ቤት እንደገባ የሚያመልጥበትን መንገድ መፈለግ ጀምሯል። ግን በሚገርም ፍጥነት አንድ ሀሳብ ነበር የመጣለት። እሱም ወዲያው ፈጠን ብሎ ሀሳቡ መተግበር ጀምሯል። ፖሊሱ ምግብ ይዞለት ሲመጣ ሱዙኪ የፖሊሱን እጅ ይዞ እዛ ያስረዋል። ፖሊሱም ተደናግጦ ፊሽካውን አውጥቶ ማጮህ ይጀምራል። ግን ወዲያው በጣም ብዙ ፖሊሶች መጥተው ሱዙኪን ገብተው ቀጠቀጡት። ቅጥቅጥ አድርገውትም አፈር ድቤ አብልተው ከዛ አካባቢ ላይ ይሄዳሉ። ሱዙኪ ግን ከወደቀበት ተነስቶ ደሙን እዛ የብረት በሩ ላይ ማንጠባጠብ ጀመረ። በነጋታውም ፖሊሶቹ መጥተው የሱዙኪ እጅ ላይ አለ የተባለ ብረት ያስሩለታል። በአሁኑ እጁ ላይ ያሰሩለት ብረትም ማንም እንደማይፈታው እርግጠኛ ነበሩ። ሱዙኪንም ብረቱን እጁ ላይ አስረውለት ክፍሉን ለቀው ወጡ። ሱዙኪ ግን ፖሊሶቹ እንደወጡ አንደኛውን ፖሊስ አንቆ እዛው ሊገለው ይሞክራል። ይህን የተመለከቱት ሌሎቹ ፖሊሶችም ሱዙኪን ድጋሚ ቀጠቀጡት። ቅጥቅጥ አድርገውትም ደም በደም አድርገውት ከዛ አካባቢ ይሄዳሉ። ሱዙኪ ግን እንደለመደው ተነስቶ ደሙን እዛ የብረት በሩ ላይ ማንጠባጠብ ጀመረ። ሱዙኪ ቀን በቀን ፖሊሶቹን ነገር መፈለግና እነሱም ቀን በቀን እሱን መቀጥቀጥ ተያይዘውታል። ከእለታት በአንዱ ቀንም ሱዙኪን በጣም እየቀጠቀጡት ሳለ አንደኛው ጥርሱ ይወልቅበታል። ሱዙኪን ጥርሱ መውለቁን ሲመለከት በጣም ተደሰተ። ለዘመናት ሲጠብቅ የነበረው ጥርሱ እስኪወልቅለት ነበረ። በነጋታውም ጥርሱን አንስቶ ግድግዳው ላይ መጻፍ ይጀምራል። ግድግዳው ላይ አንድ ስዕል መሳሉን ፖሊሱ ሲመለከት በጣም ተደናገጠ። ክፍሉንም ገብተው መፈተሽ ይጀምራሉ። ብልጡ ሱዙኪ ግን ጥርሱን ደግሞ እዛው የተነቀለበት ቦታ ከቶታል። ፖሊሶቹ ግን በሱዙኪ ቀን በቀን ነገር መፈለግ በጣም መሯቸዋል። እነሱም ከእለታት አንድ ቀን ሰንሰለት ያመጡና ሱዙኪን ከላይ ወደታች ክፍሉ ውስጥ ያንጠለጥሉታል። ምስኪኑ ሱዙኪም እንደዛው እንደተጠለጠለ ወራቶች ይቆጠራሉ። ሱዙኪም በዚህ ሰዓት መስፈን ይጀምራል። ለአመታት አውርቶ የማያውቀው ሱዙኪም ክፍሉ ውስጥ መስፈኑን ተያይዞታል። ጸጉሩም እያደገ ጺሙም እያደገ አመታት ተቆጠሩ። ፖሊሶቹም በዚህ ሰዓት በጣም ስላዘኑለት ገመዱን ፈቱለት። ሱዙኪም ከብዙ አመታት በኋላ መሬት መተኛት ጀመረ። በቀጣይ ቀን ሚስተር ኮኖሞራ ከብዙ አመታት በኋላ እስር ቤቱን ሊጎበኝ ይመጣል። እዛ እንደደረሰም ሱዙኪን ክፍሉ ውስጥ ተመለከተው። ሱዙኪ ግን በጣም ተጎሳቅሎ ተኝቶ ሰው እንኳን አይመስልም ነበረ። ሚስተር ኮኖሞራም ይህን ሲመለከት ምንም ሳይመስለው ትቶት ይሄዳል። እንደመሸለትም ሱዙኪ ለአመታት ሲያስበው የነበረውን እቅዱን ማሳካት ጀመረ። ፈጠን ብሎ ጥርሱን ካወለቀበት ነቅሎ እጁ ላይ የነበረውን ማሰሪያ ይፈታዋል። ቀጥል አድርጎም የእስር ቤቱን በር በዛው ጥርስ ይከፍተዋል። ብልጡ ሱዙኪ ለዘመናት ጥርሱን ግድግዳ ላይ ስፍቅ የነበረው ስዕል እየሳለ ሳይሆን ጥርሱን እየሞረደ ነበረ። እሱም ፈጠን ብሎ የእስር ቤቱን በር ያንቀሳቀሰው ጀመረ። ግን በሚገርም ሁኔታ የእስር ቤቷ መስኮት ተቀሳቀሰች። ሱዙኪ ለዘመናት እዛ ብረት ላይ ደሙን ሲያንጠባጠብ የነበረው ብረቱን እያዛገው ነበረ። ብረቱንም ሲያንቀሳቅሰው በሚገርም ሁኔታ ተከፈተ። ሱዙኪም ወዲያው ሾልኮ አመለጣቸው። ወዲያውኑ ፊልሙ መጀመሪያ ሲጀመርበት የነበረው ቦታ ላይ ይወስደናል። ሱዙኪ ከእስር ቤት አምልጦ ዝናቡ ስር ቆሟል። ወዲያው ሌላ ትውስታው ጀመረው። እናቱ ሱዙኪ ስትወልደው ወዲያው ነበር የሞተችው። አባትየውም ዓለም አቀፍ ታሳሪ ስለሆነ ጥብቁ እስር ቤት ውስጥ ነበር የታሰረው። ሱዙኪ ያደገው ማደጎ ቤት ውስጥ በሌሎች እናትና አባቶች ነበረ። ሱዙኪ ብቸኝነት የሚወድና ከማንም ህፃን ልጅ ጋር ተቀራርቦ አላደገም። ከእለታት በአንድ ቀን ግን ሱዙኪ ብቻውን ጫካ ውስጥ ተቀምጦ ሳለ አባቱ ከእስር ቤት አምልጦ ይመጣል። ሱዙኪም አባቱን ሲመለከተው ተደሰተ። አባቱም ከልጁ ጎን ቁጭ ብሎ እንደሚወደው እየነገረው ሳለ ፖሊሶች ይመጣሉ። ህፃኑ ሱዙኪም የአባቱ ደረት ላይ አንድ ንቅሳት ተመለከተ። ንቅሳቱም የተዘቀዘቀ ተራራን ያሳያል። ብልጡ ሱዙኪም ሲያድግም ይህን ንቅሳት ተነቅሶት ነበረ። ሱዙኪና አባቱ ተመሳሳይ ንቅሳት ነበረባቸው። ወዲያው ፖሊሶቹ አባቱን አባረውት ወደ ፖሊስ ጣቢያ መለሱት። ፊልሙም ወደ አሁን ጊዜ መልሰናል። ሱዙኪ እንደለመደው አምልጦ የባቡር መንገድ ላይ እየሮጠ ነው። ሚስተር ኮኖሞራም
እንደሚያመልጥ ስለታወቀው የባቡር መንገድ ላይ ቁጭ ብሎ እየጠበቀው ነበር። ሱዙኪንም እንዲቆም ከነገረው በኋላ ፖሊሶች ጠርቶበት አተዘው። በዚህ ሰዓት ግን ሱዙኪን የወሰዱት የቀድሞ እስር ቤት አልነበረም። በጣም መጥፎና ክፉ ሰዎች የሚታሰሩበት ሱዙኪን ለማምለጥ የሚቸገርበት እስር ቤት ነበረ። እስር ቤቱም የተገነባው ባህር መሃል ስለሆነ አንድ እስርተኛ አመልጣለሁ ካለ በፖሊሶች ይገደላል። እንደምንም ፖሊሶቹን እንኳን ቢያመልጥ የአዘውራት ነበር የሚሆነው። ለሱዙኪ በጣም አሳዛኙ ዜና እዚያ አካባቢ የባቡር መንገድ አለመኖሩ ነው። ፖሊሶቹም እየተቻኮሉ በቀጣይ ቀን ሱዙኪን እዛ እስር ቤት ይወስዱታል።